ጸጉሯን ተው ናዝሬቱ በኢየሱስ እሺ ማናን ተስተዋል ውስጣ ማናን ተይተቀመጥኩ ቡዳነ በላቻት ስንት አመት ተቀመጣችሁ ውስጣ ብዙ አመት ስትለፍ ታምራለች አሁን ግን ሞራሯን ራሱ ግጥል እሳየፈ ተው ጸጉሯን አትንጭ ተው አያችሁ ጸጉሯን እንዴት እንደሚያርግ በጌታ በኢየሱስ ከዚህ ሰዓትና ደቂቃ ጀምሮ በዚህ ጸጉር ላይ ሰዓት አርጋለሁ ጸጉሯን መንካት አትችልም መንካት አትችልም እስቲ ንካ ጸጉሯን እስቲ ንካ ለምን ለምን እሳት ንካ እንደቀደሙ እስቲ እምቢ አው የናንተ ነገር እንዲህ እንዳይነካ የእግዚአብሔር እሳት ይቀመጥበታ ተገዶ እንኳን ቢመጣ ላይነካው የእግዚአብሔር እሳት በእናንተ ላይ ያርፋል ወቾ ጎነቾ መጀመሪያው እንዴት እንደነጨው እዩ አሁን ሰዓት ይቀመጥበት መንካት አጋጭ ተንበርከክ ተነስና አንተ ቡዳ መንፈስ ተንበርከክ ተንበርከክ ጆን ከፋር ጎደ ላይ ቀጥ ብለ እንደዛ ነው ምታውራኝ ምንድነው ሐሳብ በሰውነቷ ላይ መግደል ሌላስ ሆዷን መንፈስ በቃ ሁሉ ነገሯን እንድትጠላ ምንም ነገር ተስፋቢ እንድትሆን እንኳ ሞልቷታል በቃ ሞራሏን ግድል እሺ ልጇንስ ምንድነው ሐሳብ ልጇን ደሞ እሷ ነብይ ናት በተለይ ትልቋን አጣላታለሁ በቃ ነብይ ስለሆነች ታቃጥለኛለች ማይታ ልትገላት ትፈልጋለች ወይ ራሷን ይጄ ከቀጣረኳት ልገላት መግደልም ፈልያን ቤት ጨርስ ከዛ በቃ ሳይ ወይ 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 ልጇን አገር መዳኒት ናት ስለዚህኛ ታጠፋናለች አልፈልግም ትንሿን ደሞ ትወጣታለች ስትወጣ ስገባ መላስ ነው መላስ ነው መላስ ነው ስለዚህ ሙሉ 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 ቤቱን መግደል ነው ሐሳብ ስንት ናችሁ ስቷ? ብዙ ነው። ዛሬ ራሴው ፈራው አለቻቸው ስትመጣ። መምጣት አልፈለገችም ታነሽ ተመለስ ተመለስ አልኳት ስቷ። እግሯን ወደ ኋላ ተፈራኩት። ሰማችሁ ወደዚህ ቤት አው ልትመጣ ስትል ፈራው። እሺ ሌላ ከሷ ጋር ያለች ሴት ነፃ አሁን ይያወሩ ነፃ መውጣት አለባት እሺ? ጌታ ወደ ውስጥሽ ይግባ ዛሬ ጌታን ተቀበለሻል? አልነገርሽኝም ማረን? አዎ ጌታው ደውስት ሽግባ ያልኩት ጌታ መቀበል ስላለብሽ ነው። እሷን ያዋራው እሷም ላይ ስፒሪት እንዳለ ጌታ መቀበል እንዳለብሽ ጌታ ተናገረኝ። ፍቃደኛ ነሽ? አዎ አጨብጭው እስቲ ለኢየሱስ። ከማን ጋር እንደመጣች አላቅም ግን መንፈስ ያናግረኛል በሷ ህይወት ላይ እግዚአብሔር አምላክ ያለውን ጨለማ ያፈርሰዋል። አሜን። ዛሬ ኢየሱስን ትቀበያለሽ ነገርሽ በጣም እየጨነገፈን ያለው በጣም እየተንከራተትሽ ነው ያለሽው ብርሃን ይበራልሽ አሜን እጅሽን ከፍ አርጊና አሜን በይ አሜን አዎ ኢየሱስ ጌታ እኛ ግደትና ቃል የቀጠረናስ ሆዷ እኮ አንዴ ጥፍት አንዴ ብጥላ ለራምን ጉር ነው አምላኬ ስላለ ኢየሱስ አምላክ እኛን ቅጥል ያረጋናል ያለ ካንተ መንግስት ነው እቾ እሷን ይዛ የመጣችው ካንተ ጨለማ መንግስት ውስጥ ነው ይዛ የመጣችው አዎ ቤቷ ድረስ ሄዳ ስትንጦለጦል ነይ ነይ ልሰድሽ መዛኒ ታለ ትላለችች ውሻ አልገባውም እንጂ አሁን እኮ ሰይጣን ሚስጥር ያወራ ነው መዳኒት የለም ማለት እንጂ እሳት ማለት እሳት ራሱ መዳኒት ነው እሳት ነው መዳኒት አትምጡ እሺ እዚህ ጥሩ አይደለም ተጣፋላችሁ እንዳትመጡ ቀጥ አርጋ ቁማት ቀጥ አርጋ ቁማት ና ወደዚህ ና አይንን አይንን ክፈት ክፈት አይንን ከዚህ በኋላ ወደዚህ ሰውነት እንዳትመለስ በታላቅ ድምጽ እየጮክ ወደ ጥልቅ እንድትገባ አዝዣለሁ 1 2 3 ቀጥ የመጨረሻ ወደፊት ለሀጥ ሰውነት አለቀ ውጣ ከውስጣ በኢየሱስ ደም ነይ አይዞሽ ምን ነው እዚህ ጋር እ ማን ነው ስምሽ እስከዳር እስቲ ዛጋለውን ጸጉር አይሹ አንሹስ አታነሹ ለምን የኔ አይደለም አንቺ አይደለም ጸጉርሽን ስትነጭ ትዛይልሽም
ዛሬ ኢየሱስ ደረሰልሽ። አሜን። ባንቺ ላይ ስራት እንዳለ ታቂ ነበር? ኦዲሽን ያምሻል? ኦዲሽን አሳብጦ ሊገልሽ ነበር? ፈረሰሽ። አሜን። ኢየሱስ ደርሶልሻል። አሜን። አዲስ ነፍስ ይዘሽ እሷን ይዘሻት የመጣሽው አንቺ ነሽ? አዎ። እዚህ ቤት ምን አለ ይያልሽ? ኢየሱስ አለ ያድናል። ምንም ከሱ በቀር የሚያድን የለም። ጌታ ኢየሱስን ተቀበይ ነው ልሰጥሽ አልኳት ቤቷ ሂጄ። እንደዛ ነው? አዎ። እግሬን ይሄ ከዚህ በታች ያመኛል መሄድ ስለሚያቀተኝ መተማታ እንደዛ ልጅ መጣ። ከዛ እሺ ብለሽ መጣሽ? በምን ሃይማኖት ውስጥ ነው ያለሽው? ኦርቶዶክስ። ኦርቶዶክስ ነኝ። ለሪካፍሽ ያለነው አድራሻዬ የተቀየረው ያለነው ችግር ለቆኝ ጥሎኝ ሄደው ያለነው ያከሳሼ ጉዴ ፈላበት ያለነው ደጉ ጌታ በተገባበት ኢንትግሬሽን። ከዚህ በኋላ የእግዚአብሔር በረከት ካንቺ ጋር። እሺ እሸኝና ንሳ ግቢ ነጻ ተወጫለሽ። እሺ አንድ ጊዜ ንሳ አስገብታችኋት ትምጣ።